እስኪ መጀመሪያ ከእርስዎ እንስማ። እናትና አባቶ የት እንደተወለዱ የእርስዎንም ማስተዳደግ ቢገልጹ። በግልጽ ለመናገር ይህን አልኩ ለማለት አይደለም፣ እንኳን የሀገሬንና የዓለምን ሁኔታ ከሞላ ጎደል እንደው ለማገናዘብ ከበቃሁበት የእድሜ ክልል እና አልፎም ተርፎም ደግሞ የኢትዮጵያንም መብራት ደረጃ ላይ መድረሴ በፊት እንደው በወጣትነቴም ከቤቴም ከቤተሰቤም አካባቢ ይሄ የጎጠኝነት የዘር እና ይህን የመሳሰለ አይነት ነገር አላሳዩንም አላስተማሩንም። እንደዚህ አይነት በሽታ የለንም እና ከዚህ የጸዳሁ ነኝ። የኔ ጎሳ፣ የኔ ጎጥ፣ የኔ መንደር፣ የኔ ሀገር፣ የኔ አለኝታ፣ የኔ እናት አንዲት ኢትዮጵያ የሚል እምነት ነው። ቤት አባቴም እናቴም መምህሮቼም ያስተማሩኝም እና የኔም እምነትና ከደሜ ጋር የሰረጸው ይሰማኛል ህልውና ክብርሽ አቅጥሽ ይጠራል። ስለዚህ ልሰው አብሻኝ ልሙ ዛሬ በውድ እናቴ ላይ ቀልድ የለም አገሬ። Yeah.